ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ ደግሞ አንድ አሪፍ ነገር ይዤላችሁ መጥቻለሁ። ይሄ ነገር የሁላችሁንም ችግር ይቀርፋል በያስባለሁ። እንግዲህ በመጀመሪያ ደረጃ ግን ከመጀመሪያው በፊት ለቤተሰቡ አዲስ ሆናችሁ ሰዎች ሰርች ፋይል ገብታችሁ ገዳ አፕ ብላችሁ ሰርች አርግታችሁ ሰብስክራይብ፣ ላይክ እና ኮሜንት ማድረግ እንዳትረሱላለሁ። እንግዲህ እንደምታዩት ይሄን ይመስላል የቻናሌ ገጽታ። እዚህ ላይ ገብታችሁ የተለያዩ ቪዲዮዎችን ማግኘት ትችላላችሁ። በፔፓል ዙሪያ፣ በአንዳንድ ስልኮች ሶፍትዌሮች ላይ፣ ሃርድዌሮች ላይ እንደገና ደግሞ በተጨማሪም ደግሞ በቢትኮይን ዙሪያ፣ በተለያዩ ክሪፕቶ ኮረንሲ ዙሪያ የተለያዩ ቪዲዮዎችን ሰራለሁ። ሰብስክራይብ፣ ላይክ እና ኮሜንት ማድረግ ግን የእናንተ ድርሻ ነው። እሷን እንዳትረሱላለሁ። እንግዲህ ወደ ቪዲዮ ከመግባታችሁ በፊት ደውሏንም እንዳትረሱ፣ በየጊዜው መለንቃችሁ አዳዲስ ቪዲዮዎች ለእናንተ እንዲደርስ ማለት ነው። ሶ ወደ ቪዲዮ ደግሞ ስናልፋ አሁን እንግዲህ የዛሬው ቱቶሪያል ሚያኖ ይሄ ሊንጎ ቲዩብ የሚባለው ነው። በዚህ አፕሊኬሽን የተለያዩ በቋንቋዎች የተሰሩ ቪዲዮዎችን ቀጥታ ወደ ፈለጋችሁት ቋንቋ በአማርኛ በፈለጋችሁት ቋንቋ ቀይራችሁ ማየት ትችላላችሁ፣ ማዳመጥ ትችላላችሁ፣ ማንበብ ትችላላችሁ ማለት ነው። እንግዲህ በመጀመሪያ ደረጃ አፕሊኬሽኑ ላይ ልክ እንደገባችሁ እንደዚህ አይነት ገጽታ አለው። አፕሊኬሽኑ የራሳችሁን ቋንቋና ፎሬን ቋንቋዎችን ትመርጣላችሁ። ማለት ቪዲዮቹ የሚቀርቡበትና እናንተ ደግሞ የምትፈልጉበትን እንዲተረጎምላችሁ የምትፈልጉበትን ትመርጣላችሁ ማለት ነው። ያንን ከመረጣችሁ በኋላ ታች ላይ ኔክስት የምትለው ኦፕሽን አለች። ኔክስቷን ክሊክ ማድረግ እንዳትረሱ። ከዛ በኋላ እንግዲህ ኔክስት ካላችሁ በኋላ እንግዲህ አሁን እንደምታዩት የእንግሊዝኛ ወደ አማርኛ ነው ያደረኩት። በዚህ አይነት መልክ በእንግሊዝኛ የተሰሩ ቪዲዮዎች ቀጥታ በአማርኛ ተተርጉሞላችሁ እንዲቀርብ ይሆናል ማለት ነው። የተለያዩ ቲዩቶሪዎችን ዩቲዩብ ላይ ያሉ ቪዲዮዎችን ሰርች አድርጋችሁ በቀላሉ ማየት ትችላላችሁ ማለት ነው። እንግዲህ እንደምታዩት አሁን ማኑዋሊ ዲፎልት ብታደረጉት የተመረጠ ነው። ቀለል ያለ አቀራረቡም ለየት ስለሚልላችሁ ማለት ነው። እንግዲህ እንደምታዩት እዚህ ጋር ሎዲንግ ይላል። እንደዛ እያለ ከቆየባችሁ የቺ ዩቲዩብ ምልክቷን ነክታችሁ ሰርች ባር ላይ ገብታችሁ የፈለጋችሁትን ቲቶር ሀው ቱ ብላችሁ ሰርች ማድረግ ትችላላችሁ። እንግዲህ አሁን አንድ ሰርች አድርጌ ላሳያችሁ ማለት ነው። እዚህ ጋር እንግዲህ ያው ሰርች አድርጌ ያለው የእኛ ኔትወርክ መቼም ታውቃላችሁ። ቆዩኛ እንዴ። እንግዲህ እንደምታዩት አሁን ለምሳሌ አውጥቶልኛል። እነዚህ ቪዲዮዎች እንዳለ በአማርኛ ተተርጉመዋል ማለት ነው። ቀጥታ አውቶማቲካሊ ይሄ አፕሊኬሽን ተርጉሞ ያቀርብላችኋል ማለት ነው። እንግዲህ ይሄ ሁሉ የምታዩት ቪዲዮ ዘና ብላችሁ በሚገባችሁ ቋንቋ ማየት ትችላላችሁ ማለት ነው። እንግዲህ ልክ ስከፍቱት ያመጣላችኋል። ትንሽ ጠብቁት፣ ያው የኮኔክሽን ችግር የሆነ ነው። እንግዲህ እንደምታዩት አሁን ይሄው ቀርቦላችኋል። እያንዳንዱ ሂደት፣ እያንዳንዱ ቃል በቃል ትርጉም፣ ቃል በቃል ንግግሩ እንደዚህ ተተርጉሞላችሁ ይቀርብላችኋል። እናንተ ፈታ ብላችሁ ያንን ቪዲዮ በሚገባችሁ መልክ ማየትና ማዳመጥ ነው። እንግዲህ እንዴት እንደሚሰሩ ነገሮች በተለያዩ ቲዩቶሮች ላይ አልገባላላችሁ፣ ይሄው በዚህ በቀላል ባለ መልኩ ፈታ እያላችሁ ማየት ትችላላችሁ ማለት ነው። ግን ለቤተሰቡ አዲስ ከሆናችሁ አሁንም ልንገራችሁ፣ ሰብስክራይብ ማድረጉን እንዳትረሱ። ይህ ቻናል በጣም ይጠቅማችኋል፣ ከዛም አልፎ ደግሞ ታተርፉበታላችሁ። የተለያዩ የብር ማግኛ መንገዶችን እለቅላችኋለሁ። ያንን ቪዲዮ ግን ላይክ እና ኮሜንት ማድረግ ደግሞ የእናንተ ድርሻ ስለሆነ እንደዚህ እንድታደርጉ ሰብስክራይብ እና የደወል ምልክቷን መጫን እንዳትረሱ እላለሁ። እንግዲህ የተለያዩ አሁንም ሌላ ቲዩቶር ሰርች አድርጌ ያሳያችኋለሁ። እዚህ ጋር እንደምታዩት አሁን የምግብ አሰራር ነው እና ይህን የምግብ አሰራር ምን ምን ተጠቅማ ስንት እንቁላል ምን ያህል ዱቄት የሚለውን እያንዳንዱን እንደዚህ በጽሁፍ ያመጣላችኋል። እናንተ እያያችሁ ብቻ ፈታ ብላችሁ ማየት ነው። በጣም እንደተመቻችሁ መቼም ተስፋ አረጋለሁ። እንግዲህ ገዳ አፕ ነኝ። ለቤተሰቡ አዲስ ከሆናችሁ አሁንም ልንገራችሁ፣ ሰብስክራይብ ማድረግ እንዳትረሱ። በቀጣይ በጣም ገራሚ ቪዲዮ እየሰራሁላችሁ ነው። በፔይፓል ዙሪያ በቀን ከ50 ዩሮ እስከ 50 ሳንቲም ዩሮ ማለት ነው እስከ 1 ዩሮ ድረስ የምታገኙበትን መንገድ አግኝቻለሁ። ያንም ቪዲዮ ለቅላችኋለሁ። እናንተ ላይክ ሰብስክራይብ ማድረግ ግን እንዳትረሱ እላለሁ። በጣም ከልብ አድርጌ አመሰግናለሁ። ይመቻችሁ።